በአሁን ሰዓት እየተለመደ የመጣውና ብዙ ስፖርተኞች እየተጠቀሙት ያሉት ፕሮቲን ሼኮች በአብዛኛው ሀገራችን ላይ ገብተዋል። ያው ሀገራችን ላይ የገቡ ፕሮቲን ሼኮች እንግዲህ ኦሪጂናል እና ፌኮችም አሉ። ስለዚህ እነዚህ ኦሪጂናል እና ፌክ የሆኑ ፕሮቲን ሼኮችን እንዴት በቀላሉ መለየት እንደምንችል በዚህ ቪዲዮ ማሳያችሁ ይሆናል። የትም ሳትሄዱ እስከ ቪዲዮ መጨረሻው ድረስ አብራችሁን በመቆየት ልትገዙ ካሰባችሁ እንዲሁም ደግሞ እየተጠቀማችሁም ካለ እንዴት ስለ ፕሮቲን ሼኩ ኦሪጂናል እና ፌክ መሆኑን በቀላሉ መለየት እንደምንችሉ አሳያችኋለሁ ማለት ነው። ሰላም ውድና የተከበራችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ለእናንተ ይጠቅማልና ያስተምራል ያልኩትን አሪፍ መረጃ ወደ እናንተ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን የምንመለከተው እንግዲህ መግቢያ ላይ እንዳልኩት ኦሪጂናል የሆኑ ፕሮቲን ሼኮችንና ፌክን እንዴት በቀላሉ መለየት እንደምንችል የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። እንደሚታወቀው በአሁን ሰዓት እንግዲህ ቦዲ ቢልደሮችም እንዲሁም በቃ ስፖርት የሚሰራ ሰው በጣም በዝቷል። ስፖርት ስንሰራ ደግሞ የተሻለ አቋም እንዲኖረን የተስተካከለ ሰውነት እንዲኖረን ነው የምንፈልገው። ይሄን ደግሞ በአጭር ጊዜ ውስጥ ለማግኘት ግድ በፕሮቲን የበለጸጉ ምግቦች ያስፈልጉናል። ከነዚህ ውስጥም አንዱ ደግሞ ፕሮቲን ሼክ ተጠቃሽ ሲሆን ይህ ፕሮቲን ሼክ እንግዲህ በሀገራችን መሸጥ ከጀመረ የተወሰኑ አመታቶችን አሳልፏል። ስለዚህ አሁን ላይ ደግሞ ፕሮቲን ሼክ መግዛት የምትፈልጉ ሰዎች ካላችሁ እንዲሁም ደግሞ ፕሮቲን ሼክ ገዝታችሁ ኦሪጂናልና ፌኩን መለየት ካቃታችሁ በዚህ ቪዲዮ እንዴት ኦሪጂናልና ፌኩን በቀላሉ መለየት እንደምንችል አሳያችኋለሁ ማለት ነው። እንግዲህ ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ ይህን ቪዲዮ በአጋጣሚ ያያችሁ ካላችሁ እንኳን ወደ ዴቪንፎ የዩቲዩብ ቻናል በሰላም መጣችሁ እያልኩኝ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደውል ምልክቷን አንዴ ብትጫኑ ይሄን መሰል ወሳኝ የሆኑ የቴክኖሎጂና የዘውትር አዳዲስ ነገሮችን ከዚህ የዩቲዩብ ቻናል የምታገኙ ይሆናል። ነባር የሆናችሁ የዩቲዩብ ቻናሌ ደግሞ ቪዲዮውን ላይክ አድርጋችሁ እንዲሁም እንዲሰራላችሁ የምትፈልጉትን ማንኛውም ጥያቄ ኮሜንት ላይ ብትጽፉልኝ አይቼ ቀጣይ አሪፍ የሆኑ መረጃዎችን ወደ እናንተ አደርሳችኋለሁ ማለት ነው። አሁን በቀጥታ ስልካችን ላይ ገብተን አንድ የምናወርዳት አፕሊኬሽን አለች። እቺን አፕሊኬሽን አውርደን እንዴት ፕሮቲን ሼካችንን ኦሪጂናል እና ፌክ መሆኑን እንዴት እንደምንለይ አሳያችኋለሁ። አሁን ቀጥታ ወደ ፕሮሰሱ። እሺ ተመልካቾቼ በመጀመሪያ ይህን ፕሮሰስ ለማከናወን አንድ አፕሊኬሽን ዳውንሎድ ማድረግ ይጠበቅብናል። አሁን በቀጥታ ፕሌይ ስቶራችን ላይ እንሄድና ይህን አፕሊኬሽን ዳውንሎድ እናደርጋለን ማለት ነው። ሰርች ባሯ ላይ ትገቡና ኪውአር ብላችሁ ሰርች ታደርጋላችሁ። ኪውአር ብላችሁ ሰርች ስታደርጉ እንግዲህ ብዙ አይነት ኪውአር ኮዶችን እስካን የምናደርግባቸው አፕሊኬሽኖች ይመጡልናል። ከነዛ ውስጥ እንግዲህ የመጀመሪያውን አፕሊኬሽን ዳውንሎድ እናደርገዋለን ማለት ነው። የዚህን የአፕሊኬሽን ትክክለኛ ሊንክ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ይሄ አፕሊኬሽን ከ100 ሚሊዮን ህዝብ በላይ ዳውንሎድ ያደረገው አፕሊኬሽን ነው። የሱን እንግዲህ ትክክለኛ ሊንክ የምታገኙት ዲስክሪፕሽን ቦክስ ላይ በማስቀምጥላችሁ ሊንክ ነው። እዛ ላይ በዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ የቴሌግራም ቻናሌ ላይ ይሄን ቪዲዮ ስጨርስ አፕሎድ ስለማድረግላችሁ እዛ ላይም ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ አፕሊኬሽኑን እንነካዋለን። ስትነኩት እናንተ ኢንስታል እንድታደርጉት ይጠይቃችኋል። እኔ አሁን ኢንስታል ስላደረኩት አንኢንስታልና ኦፕን ብሎኛል። ስለዚህ እኔ ቀጥታ ከፍተዋለሁ ማለት ነው። እናንተም ዳውንሎድ አድርጋችሁ በቀጥታ ትከፍቱታላችሁ ማለት ነው። አሁን እንግዲህ እዚህ ጋር አፕሊኬሽኑን ቀጥታ ስንከፍተው ስካን የሚያደርግልንን ካሜራ፣ ሪከርድ፣ አውዲዮዎች ምናምን ፐርሚሽን ይጠይቀናል። እነሱን አሎ እንለዋለን ማለት ነው። የሚጠይቀን ማንኛውም ፐርሚሽን ካለ እሱን በቀጥታ አሎ ትሉታላችሁ ማለት ነው። አፕሊኬሽኑ የሚጠይቃችሁን ፐርሚሽኖች እንግዲህ በትክክል ከሞላችሁለት በኋላ አሁን በቀጥታ ምንድነው የምናደርገው? በዚህ አፕሊኬሽን ቀጥታ ፕሮቲን ሼካችንን ስካን እናደርግና ኦሪጂናል መሆኑንና አለመሆኑን እንለያለን። እዚህ ጋር ኦሪጂናል መሆኑንና አለመሆኑን ስንለይ በምንድነው የምንለየው? ስካን ያደረግነውን ቁጥር ቀጥታ ኢንተርኔት ላይ ሰርች ያደርግልናል። ሰርች ሲያደርግልን ምንም አይነት ኢንፎርሜሽን ካላመጣልን ይሄ ፕሮቲን ሼክ ፌክ ነው ማለት ነው፣ አትጠቀሙት ማለት ነው። ነገር ግን ሰርች ስታደርጉ የሚያመጣላችሁ ኢንፎርሜሽን አለ። ያንን ኢንፎርሜሽን አንብባችሁ መረዳትም ትችላላችሁ። አሁን እንዴት እንደሆነ ደግሞ ምና ይሆናል። አሁን ቀጥታ ምንድነው የምታደርጉት? በሁለት መንገድ መጠቀም ትችላላችሁ። እዚህ ጋር ሁለቱንም መንገዶች ላሳያችሁ። እዚህ ጋር የላይኛዋን 3 ሰረዟን ከተጫናችሁ በኋላ ስካን እና ስካን ኢሜጅ የሚል አለ።
ምንድነው ይሄ አንደኛ ፎቶን አንስታችሁት ከሆነ ቀጥታ እስካን አድርጋችሁ እንትን ማድረግ ትችላላችሁ ፕሮሰስ ማድረግ ትችላላችሁ ስለሱ ማወቅ ትችላላችሁ ማለት ነው። ይሄ ደግሞ የሚጠቅማችሁ ምንድነው ለምሳሌ ፕሮቲን ሼኩን የምትገዙት ከቴሌግራም ላይ ሊሆን ይችላል ወይ ደግሞ ሰው ላይ አይታችሁት ሊሆን ይችላል። ስለዚህ ስለሱ ማወቅ ከፈለጋችሁ ቀጥታ ኪውአርን ብቻ እስካን በማድረግ ወይ ደግሞ ፎቶ በማንሳት እዚህ ፎቶ እስካን የሚለው ላይ ገብታችሁ በቀጥታ ማግኘት ትችላላችሁ ማለት ነው። አለበለዛ ግን ቀጥታ የሚሸጥበት ሱቅ ከሄዳችሁ እዛው እስካን አድርጋችሁ እዛው ቼክ ማድረግ ትችላላችሁ የኢንተርኔት ኮኔክሽናችሁን ከፍታችሁ ማለት ነው። አሁን በሁለቱም ላሳያችሁ። እስካን የሚለው ላይ ቀጥታ ገባለሁ። እስካን የሚለው ላይ ቀጥታ ስገባ እንደምታዩት እዚህ ጋር የዌይ ፕሮቲን አዘጋጅቻለሁ። ትንሽ ካሜራው ጥራት ስላሌለው ነው። እዚህ ጋር እንግዲህ ዌይ ፕሮቲን አዘጋጅቻለሁ እንደምታዩት። እዚህ ጋር ደግሞ ኮድ አለች ማለት ነው። ስለዚህ እቺን ኮድ እስካን ማድረግ ነው ቀጥታ። አንዴ ደግሞ ድጋሚ እስካን ላድርገው። ካሜራው ጥራት ስላሌለ በሁለቱም አሳያችኋለሁ ማለት ነው። በኢሜጅ ስካኑ በሁለቱም በቃ አሳያችኋለሁ። አሁን እስካን አረግን። እዚህ ጋር እንደምታዩት እንግዲህ 7 4 8 9 2 7 0 5 6 3 6 እና 5 ነው። ከላይም እንደምታዩት እንግዲህ 7 4 8 9 27 05 63 65 ብሎ ጽፎልኛል። አሁን በዚህ መንገድ ቀጥታ እዛው እስካን አድርጋችሁ ቀጥታ ሰርች ማድረግ ትችላላችሁ። ነገር ግን ከቴሌግራም ላይ ምናምን ስለሆነ አብዛኛው እንደዚህ አይነት ነገሮች የሚገኙት ምንድነው የምታደርጉት እዛው አሁንም 3 ሰረዟን በመጫን ስካን ኢሜጅ የሚለውን ትነኩና ያነሳችሁትን ፎቶ ትመርጡለታላችሁ። አሁን እኔ እዚህ ጋር ቴሌግራም ላይ አስቀምጫለሁ። እሱን ቀጥታ አስገባውለት። ስታስገቡት እንግዲህ ከአሁንም ቼክ ያደርግና ተመሳሳይ ስለሆነ 7 4 8 9 2 7 5 ማነው 0 5 63 65 አሁን አምጥቶልኛል። የቅድሙም እንደምታዩት ነው እስካን አርግ ያሳያችሁ ማለት ነው። አሁን ቀጥታ ምን ታረጉታላችሁ እዚህ ጋር ፕሮዳክቱን ሰርች ማድረግ ትችላላችሁ። ስለ ፕሮዳክቱ አሁን እኛ ምንድነው የምናደርገው ቀጥታ ይሄንን ዌብ ላይ ሰርች እናደርገዋለን ማለት ነው። ፕሮዳክቱንም እንዴት ሰርች እንደምታደርጉት እዛው ላይ ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። እንደምታዩት እንግዲህ አሁን ስለዚህ ፕሮቲን ሼክ ስለ ፕሮዳክቱ አምጥቶልኛል። አሁን ቀጥታ ገብተንም ማየት እንችላለን። እዚህ ጋር ሰርች ስታደርጉም ቁጥሩን እርግጠኛ መሆኑን የጻፈው ትክክለኛ መሆኑን ቼክ ማድረግ ትችላላችሁ። እንደምታዩት እዚህ ጋር 74 89 27 05 63 65 ነው ማለት ነው። ስለዚህ እሱም በቀጥታ እንነካዋለን። ስንነካው እንግዲህ እዚህ ጋር ቀጥታ ምንድነው የሚያደርግልን ስለ ፕሮቲን ሼኩ ኢንፎርሜሽን ይሰጠናል። ስለዚህ ይሄ ፕሮቲን ሼክ ኦሪጂናል ነው ማለት ነው። እንደምታዩት እንግዲህ እዚህ ጋር ስለ ብራንዱ እዚህ ጋር አናውን ምናምን ካላችሁ እሱ ችግር የለውም። ብራንዱ ስለማይሞላለት ብዙ ጊዜ እንደዚህ አንዳንድ ነገሮች ላይ እሱ ስላልጻፈ ብቻ ኦሪጂናል ነው ኦሪጂናል አይደለም ብላችሁ እንትን እንዳትሉ። ላስት ስካን የተደረገው ራሱ እዚህ ጋር ያሳያችኋል። እንግዲህ ኖቬምበር 17 በ2019 ነው። ይሄ ደግሞ ለእናንተ የሚጠቅመው ምንድነው እዚህ ጋር ከ07 ከ57 በ7 ሰዓት ከ57 ደቂቃ ነው ስካን የተደረገው ማለት ነው። ይሄ ደግሞ የሚጠቅማችሁ ምንድነው ከፋብሪካው መች እንደወጣና ያለውን ኤክስፓየር ዴት ማየትም ይጠቅማችኋል ማለት ነው። ምክንያቱም በአሁን ሰዓት ኤክስፓየር ዴቶች እንደፈለጉ እየተጻፉ ስለሆነ ፕሮቲን ሼኩ ላይ የምታገኙትን ኤክስፓየር ዴት ለማመን ይጠቅማችኋል። እንግዲህ እንደምታዩት እዚህ ጋር ካታጎሪው አለ ከአማዞን እንደተገዛ ቀጥታ። ስለዚህ ይሄንን ሁሉ በዚህ ፕሮቲን ሼክ አረጋግጣችኋል ማለት ነው። አሁን የሚጠበቅባችሁ ፕሮቲን ሼኩን ዋጋ አስቀንሳችሁ ተደራድራችሁ መግዛት ብቻ ነው ማለት ነው። እንደምታዩት እንግዲህ እዚህ ጋር ሌሎችም ፕሮቲን ሼኮች አሉ። እነሱንም መምረጥ ትችላላችሁ። እኔ እዚህ ጋር በዌይ ፕሮቲን ነው እንግዲህ ስካን ያደረኩት። እናንተ በማስም በየትኛውም ፕሮቲን ሼክ ይሆናል። ይሄ አፕሊኬሽን የሚጠቅመው የግድ ለፕሮቲን ሼክ ብቻ አይደለም። ማንኛውም ለምትገዟቸው እቃዎች ከፋርማሲ ለምትገዙት መድኃኒት ከሱፐርማርኬት ለምትወስዱት ማንኛውም የተለያዩ እቃዎች መድኃኒቶች ሊሆኑ ይችላሉ፣ ምግቦች፣ እንደዚህ ብዙ ነገሮች ማንኛውም ነገር በዚህ አፕሊኬሽን ስካን እያደረጋችሁ በቀጥታ ስለ ፕሮዳክቱ ኤክስፓየር ዴቱ ኦሪጂናል ነው ኦሪጂናል አይደለም የሚለውን ነገር ኢንፎርሜሽን የሚሰጣችሁ ከሆነ ይሄ ዓለም አቀፍ የታወቀ ነገር ነው። ስለዚህ ትክክለኛ ነገር ትገዛላችሁ ማለት ነው። እናንተም ያለ ጥርጥር በጤናማ መንገድ ትጠቀማላችሁ ማለት ነው። በጣም ቀላል የሆነ መንገድ ነው እንግዲህ ያሳየዋችሁ። ይሄ ቪዲዮ እንግዲህ ለእናንተ እንደጠቀመና እንደተማራችሁበት ተስፋ አረጋለሁ። እንግዲህ ቪዲዮ ከተመቻችሁ ደግሞ እንደተለመደው ላይክ ማድረጋችሁን እንዳረሱ። በድጋሜ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ይህን ቪዲዮ በአጋጣሚ እየተከታተላችሁ ያላችሁ ካላችሁ እንኳን በሰላም ወደ ዴቪንፎ የዩቲዩብ ቻናል በሰላም መጣችሁ እያልኩኝ የዩቲዩብ ቻናሌን ሰብስክራይብ ብታደርጉልኝ እኔም
ተጠቃሚ ሆናለሁ። እናንተም እንደዚህ አይነት አሪፍ መረጃዎችን ስለምታገኙ ተጠቃሚ ትሆናላችሁ ማለት ነው። ቀጣይ እንዲሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለ ኮሜንት ላይ አስቀምጡልኝ። እንዲሁም ደግሞ ፕሮቲን ሼክ መግዛት የምትፈልጉ ሰዎች ማንኛውንም ፕሮቲን ሼክ ለመግዛት የቴሌግራም ሊንኬን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ በውስጥ መስመር አዋሩኝ፣ መልሳችሁን ቶሎ አድርሳችኋለሁ ማለት ነው። እንግዲህ ቪዲዮ ይሄንን ይመስል ነበረ። ይሄን ቪዲዮ ወደ እናንተ ይዤላችሁ የመጣሁት እንግዲህ ዳዊት ነኝ ከዴቪ ኢንፎ። ቀጣይ በአሪፍ ቪዲዮ ውስጥ የምንገናኝ ድረስ ቸር ያቆየን።